ሰላም ጤና ይስጥልኝ ውድ የኛ ቲዩብ ተከታታዮቻችን፣ የዕለቱን አበይት መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር ትዕግስት አንባው ነኝ። መልካም ጊዜ። የኢህአዴግ ምክር ቤት አቅጣጫዎችን በማስቀመጥ መደበኛ ስብሰባውን አጠናቀቀ። የኢህአዴግ ምክር ቤት ወቅታዊ ሀገራዊ ሁኔታዎችንና ያለፉትን ወራት የእቅድ አፈጻጸም በጥልቀት ገምግሞ አቅጣጫዎችን በማስቀመጥ መደበኛ ስብሰባውን አጠናቋል። የኢህአዴግ ምክር ቤት ከሚያዝያ 7 እስከ 8 2011 ዓ.ም ባካሄደው መደበኛ ስብሰባ ሀገራዊ የለውጥ ሂደት ያለበትን ደረጃና የተከናወኑ የፖለቲካና የድርጅት ስራዎችን አፈጻጸም ገምግሟል። ባለፈው አንድ ዓመት በተለይም 11ኛው የኢህአዴግ ጉባኤ የተካሄደበት መስከረም ወር ጀምሮ የጉባኤው ዋና ዋና ውሳኔዎችና አቅጣጫ ምርጫዎችን መሰረት በማድረግ የፖለቲካ ምህዳሩን ለማስፋት ያስቻሉ ተጨባጭ እርምጃዎች ሲወሰዱ መቆየታቸውን ምክር ቤቱ በዝርዝር ተመልክቷል። የፖለቲካ ምህዳሩን ከማስፋት አኳያ የተሰሩ ዘርፈ ብዙ ስራዎች መኖራቸውን እህትና አጋር ፓርቲዎች እያደረጓቸው ያሉ እንቅስቃሴዎች በመልካም ጅምርነት የገመገመው ምክር ቤቱ በቅርቡ ከተፎካካሪ የፖለቲካ ፓርቲዎች ጋር የተፈራረመው የቃል ኪዳን ሰነድ በሀገራችን የፖለቲካ ታሪክ ውስጥ ጉልህ ቦታ ያለው እንደሆነ ተመልክቷል። ኢህአዴግ የቃል ኪዳን ሰነዱን አክብሮ በመንቀሳቀስ ኃላፊነቱን በተሟላ መልኩ እንዲወጣ አቅጣጫ የተቀመጠ ሲሆን ተፎካካሪ ፓርቲዎችም ህገ መንግስቱን የሀገሪቱን ህጎች አክብረው በሰላማዊ የሀሳብ ትግል ብቻ በመድብለ ፓርቲ ስርዓት ውስጥ ያለባቸውን ኃላፊነት ተረድተው እንዲንቀሳቀሱ ጥሪውን አስተላልፏል። ከፖለቲካዊ ስራዎች አንጻር ሰፊ ውይይት ከተካሄደባቸው ጉዳዮች መካከል የውስጥ ድርጅት ዲሞክራሲያዊና አሰራር አንድነት ይገኝበታል። ምክር ቤቱ በእህት ድርጅቶችና በአመራሩ መካከል የሚታየውን መጠራጠር በመፍታት የአስተሳሰብና የተግባር አንድነት ማምጣት በሚቻልበት ሁኔታ ላይ መክሯል። ከዚህ አኳያ መታረምና መስተካከል ያለባቸው ነጥቦች ላይ ፍጹም ነጻ በሆነ መንገድ ሀሳብ እንዲንሸራሸርና በመጨረሻም ሀገርንና ህዝብን ማዕከል ያደረጉ ጉዳዮች ላይ መግባባትን ተፈጥሯል። በኢኮኖሚው መስክ የተወሰዱ የእርምት እርምጃዎች ሀገራዊ ኢኮኖሚያዊ መቀዛቀዙን በማስተካከል ረገድ በጎ ሚና እንደነበራቸው የተመለከተው ምክር ቤቱ በተለይም ሀገራዊ የውጭ ምንዛሬዎች ክምችቱን በማሳደግ በኩል ትርጉም ያለው ስራ እየተሰራ እንደሆነ ገምግሟል። በዚህ መስክ መሻሻሎች እየታዩ ቢሆኑም ከፍተኛ የስራ አጥነት፣ የውጭ ምንዛሬ እጥረት፣ የብድር ጫና ችግሮች በአግባቡ ያልተቀረፉ በመሆናቸው መዋቅራዊ መፍትሄ ለመስጠት መረባረብ እንደሚገባ ምክር ቤቱ አስምሮበታል። የወጣቶችን የተሳታፊነትና የተጠቃሚነትን ጥያቄዎች በተለይም የስራ አጥነትን ችግር ለመፍታት እስካሁን የተደረጉት ጥረቶች ያሉ ቢሆንም ከችግሩ ስፋት አንጻር እንዲሁም ፍላጎት አንጻር አሁንም ከለውጡ በሚገባው ደረጃ ያልተጠቀሙበት ሁኔታ መኖሩን ምክር ቤቱ በአጽንኦት ገምግሟል። በተጨማሪም ወጣቶቹ ያሏቸውን የፖለቲካ ተሳትፎ ጥያቄዎች ገና በተሟላ ሁኔታ አለመመለሳቸውን አይቷል። በመሆኑም የወጣቶች ተጠቃሚነት ጉዳይ በቀሪ የበጀት ዓመት ወራት ልዩ ሀገራዊ አጀንዳና የርብርብ ማዕከል እንዲሆን ምክር ቤቱ ወስኗል። በየአካባቢው የሚታዩ የመልካም አስተዳደርና ከዚህ ጋር ተያይዞ የሚነሱ የህዝብ ቅሬታዎችን ለመፍታት የተጀመረውን የሪፎርም ስራ አጠናክሮ ማስቀጠል እንደሚገባ በአጽንኦት ተመልክቷል። ምክር ቤቱ በጸጥታና ፍትህ ስርዓት ላይ የተካሄደውን ሪፎርምና የተወሰዱ እርምጃዎችን በሀገራችን ላይ አንዣቦ የነበረውን የመበታተን አደጋ በመቀልበስ ሀገራዊ አንድነታችንን ለማስቀጠል የላቀ ሚና እንደነበራቸው በመገምገም የህግ የበላይነትን በማስከበር ረገድ ያሉ ክፍተቶችን መታረም እንዳለባቸው ግልጽ አቅጣጫዎች አስቀምጧል። ከዚህ አንጻር ማንኛውም ለግጭትና ለመረጋጋት የሚዳርጉ ሁኔታዎች በግልጽ ተለይተው በአስቸኳይ መታረም እንዳለባቸውና መንግስትም ህግ የማስከበር ቁልፍ ኃላፊነቱን በጥብቅ መወጣት እንደሚገባው የጋራ ስምምነት ላይ ተደርሷል። ከዚህ አኳያ ክልሎችና የየአካባቢው መዋቅር የየራሳቸው ህገ መንግስታዊ ግዴታ እንዲወጡ አቅጣጫ አስቀምጧል። ባለፉት ጊዜያት በአንዳንድ አካባቢዎች በተከሰቱ ችግሮች ምክንያት የተፈናቀሉ ዜጎች ጉዳይ ላይ በጥልቀት የተወያየው የኢህአዴግ ምክር ቤት ችግሩ ከመሰረቱ ለመፍታት ከሚደረገው ጥረት ጎን ለጎን ተፈናቃዮችን ወደ ቀያቸው ለመመለስ አስፈላጊው ጥረት እንዲደረግ አጽንኦት ሰጥቶታል። ከሁሉም ጎረቤት ሀገራት ጋር መልካም ወዳጅነትን መመስረቱና በጋራ ተጠቃሚነት ላይ የተመሰረተ ትብብር እየተካሄደ መሆኑን የገመገመው ምክር ቤቱ በተለይ ከኤርትራ መንግስትና ህዝብ ጋር የተጀመረውን ግንኙነት ሁለቱ ሀገራት ያላቸውን ባህላዊ፣ ኢኮኖሚያዊና ማህበራዊ ትስስር የሚያጠናክሩ እድሎችን አሟጦ መጠቀም የሚያስችል መልኩ ተጠናክሮ እንዲቀጥል ወስኗል። የኢህአዴግ ምክር ቤት ለውጡ ሰፊና ህዝባዊ መሰረት ይዞ እንዲቀጥል ሰላም፣ ልማት፣ ዲሞክራሲያዊና መልካም አስተዳደር ማስፈን፣ ፍትህን ማረጋገጥ እንዲሁም ሀገራዊ አንድነትን፣ ሀገራዊ ክብርን ማረጋገጥ ለነገ የማይባል የድርጅቱ ቀዳሚ ተልእኮዎች መሆናቸውን አስቀምጧል። በመሆኑም እስካሁን የተመዘገቡ ስኬቶችና ድሎችን የሚያሰፉና ጉድለቶችን የሚያርሙ እንቅስቃሴዎች በጊዜ የለንም መንፈስ መፈጸም እንዳለባቸው አስቀምጧል። በዋና ዋና ሀገራዊ ኢኮኖሚያዊ አውታሮች ግንባታ ላይ በጥልቀት የመከረው ምክር ቤቱ እስካሁን የተመዘገቡ ውጤቶች እንደተጠበቁ ሆነው በቀጣይ ጊዜም በተለይም ለመስኖ ልማት የሚሰጠው ትኩረት እንደተጠበቀ ሆኖ በቀሪ ወራት በመኸር ስራ ላይ መረባረብ እንደሚገባ አቅጣጫ አስቀምጧል። እንዲሁም በኢንዱስትሪው ዘርፍ ከፍተኛ ትኩረት በመስጠት ሀገራዊ ኢኮኖሚያዊ የበለጠ ማነቃቃት መረባረብ እንደሚገባም ዝርዝር አቅጣጫ አስቀምጧል። የመገናኛ ብዙሀን ሀገራዊ ለውጡን ትርፋቶቹን እንዲሁም ያሉበትን ተግዳሮቶች በተመለከተ
ተደረገ በስፋት መዘገባቸውን ሀገራዊ አንድነት በማምጣት ረገድ አውንታዊ ሚና እየተወጡ መሆናቸውን ተመልክቷል። ሚዲያው ዜጎች ሐሳባቸውን በነጻነት የሚገልጹበት መድረክ መሆኑን በአውንታዊ ሚታይ ለውጥ ነው ብሏል ምክር ቤቱ። ሆኖም ከኋላው ታሪካችን ትምህርት በመውሰድ የወደፊት ተልኳችንን ለማሳካት የሚያግዙ መልእክቶችን ከመቅረጽ ይልቅ ባለፉት ጉድለቶች ላይ ብቻ በመንጠልጠል ብሶትን ማራገብ የሚታይ በመሆኑ በቀጣይ መታረም እንደሚገባው አሳስቧል። ሐሳብን በነጻነት የመግለጽን መብት ተግባራዊ ከማድረግ አንጻር ማህበራዊ ሚዲያው እየተጫወተ ያለው አውንታዊ ሚና እንደተጠበቀ ሆኖ ዲሞክራሲን የማቀጨጭ ሚናው የጎላ መምጣቱን ገምግሞ ከለውጡ ጋር በተዛመደ መልኩ የሚታረምበትን አካሄድ መከተል እንደሚገባ አመልክቷል። የጥላቻ ንግግሮችን በህግ አግባብ መከላከል አስፈላጊ እንደሆነ ምክር ቤቱ አምኖበታል። ምክር ቤቱ ለውጡን እየተፈታተኑ ያሉ ተግዳሮቶችን በተመለከተ በስፋት እየተወያየ ሲሆን ለውጡ አሁንም ህዝባዊ መሰረት ይዞ እንዳይጓዝ ከተቻለም እንዲቀለበስ የሚጥሩ ኃይሎች በተቀናጀ እንቅስቃሴ እያደረገ መሆናቸውን አይቷል። ከዚህ ጋር ተያይዞ ከጽንፈኛ ብሔርተኝነት፣ ስርዓት አልበኝነትና የህግ የበላይነት የማረጋገጥ ፈተናዎች የሀገራዊ አንድነታችን ችግሮች በመሆናቸው በተባበረ ክንድ በመፍታት ለውጡን ማስቀጠልና ማስፋፋት ለምርጫ የሚቀርብ ሳይሆን የሀገር ህልውና ጉዳይ መሆኑን በመገንዘብ ከለውጡ በተቃራኒ ያሉ አስተሳሰቦችን መግራትና ተግባራትን መግታት ወቅቱ የሚጠይቀው ቁልፍ ተልዕኮ መሆኑን አስምሮበታል። በመጨረሻም የኢህአዴግ ምክር ቤት በቀረበው ሰነድ ሪፖርት ላይ በጥልቀት ከተወያየ በኋላ በአብላጫ ድምፅ አጽድቆታል። ስለሆነም የኢህአዴግ ምክር ቤት የድርጅቱ አመራር አባላት፣ አጋር ድርጅቶች፣ ተፎካካሪ ፓርቲዎች፣ ሲቪል ማህበራትና መላው የሀገራችን ህዝቦች የተጀመረው ሀገራዊ ለውጥ በማስቀጠል የሚጠበቅባቸውን እንዲወጡ ጥሪውን አስተላልፏል።